ዛሬ ከኔ ጋር ስለ 5G ቴክኖሎጂ እናያለን። በዚህ ቪዲዮ ላይ ከ 4G እንዴት ወደ 5G እንደመጣን፣ የ 5G አስፈላጊ ፊቸሮች፣ ቻሌንጅስ እና ፊቸር ፖሲቢሊቲዎቹ ምንድናቸው የሚለው እናያለን። 5G ወይም አምስተኛው ጀነሬሽን የምንለው ሌተስት ስታንዳርድ ኔትወርክ ሲሆን ይህም ዋየርለስ ቴክኖሎጂ ነው። አልትራ ፋስት የሆነና በጣም ዝቅተኛ ላተንሲ ያለው ሲሆን በጣም ብዙ ኢንዱስትሪዎችን ሪቮሉሽናይዝ ማድረግ ይችላል ተብሎ ይታሰባል። ላይክ ሄልዝ ኬሮችን፣ ትራንስፖርቴሽኖችን፣ ኢንተርቴይንመንቶችንም ጭምር ማለት ነው። ኢቮሉሽኑን ስናይ ከ4G ወደ 5G 5G ወርልድ ዋይድ 2019 ላይ የተጀመረ ሲሆን ሳክሲዲንግ ከ4G ቴክኖሎጂ በኋላ የመጣ ነው። 4G ቴክኖሎጂ ላይ ኢምፕሩቭመንት በማድረግ በስፒዱ ካፓሲቲው ኮኔክቲቪቲው ላይ ኢምፕሩቭመንት በመጨመር 5G የሚባለውን ቴክኖሎጂ ማበርከት ተችሏል። 5G ኢንተርኔት ኦፍ ቲንግስ እና በጣም ትልልቅ ኮኔክትድ ዲቫይሶችን ሰፖርት ማድረግ ይችላል። የ5G ኪ ፊቸሮች ምንላቸው? ሚሊሜትር ዌቭስ፣ ማሲቭ ሚሞ እና ቢም ፎርሚንግ ናቸው። እነዚህ ፊቸሮች 5G ቴክኖሎጂ ፋስተር ዳታ ትራንስሚሽን እንዲኖረው እና ሃይ ስፒድ እንዲሆን ይረዱታል። ሃይ ስፒድ ሲሆን ፋስተር ዳውንሎድ እና አፕሎድ የማድረግ ስፒዳቸው በጣም ይጨምራል ማለት ነው። ከ4G ተሻለ ይሆናል። ሌላው ደግሞ ሪዲዩስ ላተንሲ ማለትም ሎወር ላተንሲ በሚኖርበት ጊዜ 5G ቴክኖሎጂ ሪዳክሽን ኢን ላተንሲ ሲኖር ዳታዎቻችን ትራንስሚት በሚደረጉበት ጊዜ ሰብሚት እና አራይቫል ታይሙ ሌት እንዳይሆን ዲሌ እንዳይኖር ያደርገናል ማለት ነው። ስለዚህ ዳታዎቻችን ከአንድ ፕሌስ ወደ ሌላ ፕሌስ ማች ኩከር በሆነ ወይ መፍጠን እንዲችል ያደርግልናል ማለት ነው። ይህ 5G ቴክኖሎጂ ኔትወርክ ካፓሲቲዎቻችን እንዲጨምር ያደርገናል። which is greater connectivity በሚኖርበት ጊዜ 5G ቴክኖሎጂ ዲዛይን ይተረጋው ትልልቅ ኮንጀክሽኖችን ሃንድል የማድረግና better connectivity crowded በሆነ ኤሪያ ላይ እንዲኖር ማድረግ ይችላል ማለት ነው። ይሄ ደግሞ ለኔክስት ጀነሬሽን አፕሊኬሽኖች ሌ ፋውንዴሽን ያደረገ ይሄዳል ማለት ነው። የ5G ቴክኖሎጂ በጣም ትራንስፎርማቲቭ የሆነ ኢምፓክት ይኖራል የተለያዩ ኢንዱስትሪዎች ላይ ብለናል። ይሄም ቴሌሜዲሲን ላይ፣ አውቶኖሚስ ቪሂክሎች ላይ፣ አግመንትድ ሪያሊቲዎች ላይ እና ሪቮሉሽናይዝ ማድረግ እንድንችል እኛ ከቴክኖሎጂ ጋር ሞር ኢንትራክት የምናደርግበትን ዌይ እየሰጠን ይመጣል ማለት ነው። የ5G ቴክኖሎጂ ከፖቴንሻሉ በተጨማሪ ራሱን የቻለ ቻሌንጅ እና ኮንሰርን ይዞ ይመጣል። ለምሳሌ ቴክኖሎጂካል ሰፖርት 5G ከባድ ሊሆን ይችላል። የተለያዩ ፓርት ኦፍ ዶር ላይ ሰፖርት ማድረግ ሊከብድ ይችላል ዱቱ ኢንፍራስትራክቸር ዲቨሎፕመንት እና አፕግሬድ ማድረግ ስለሚገባን ማለት ነው 4G። ሌላኛው ደግሞ ሴኩሪቲ ኮንሰርን ይኖራል። ምክንያቱም IoT ዲቨሎፕ በደረግ በተጀመረ ቁጥር 5G ሰፖርት ማድረግ ስለሚኖርበት IoT ራሱ የሆነ ቨልነራቢሊቲ ስለሚኖረው ኢንድለስ ኦፖርቹኒቲዎችን ለሃከሮች ለመፍጠር ይችላል ማለት ነው። ሌላም እንደ ምሳሌ ማንሳት የምንችለው ነገር ካቨሬጅ እና ኮኔክቲቪቲ ነው። 5G ፋስተር ስፒድ እና ሪሊያብል ኮኔክሽን ይኖረዋል ብለን ብናስብም ይህንን አቺቭ ለማድረግ ኮንሲስተንት የሆነ ካቨሬጅ ያስፈልጋል ማለት ነው። ሩላር ኤሪያውስ በሚባሉ የገጠራማ ክፍሎች ላይ እንዴት አርገን አፕላይ እናደርጋለን የሚለው አሴ ኮንሰርን እና አሴ ቻሌንጅ ሊወሰድ ይችላል ማለት ነው። ሌላኛው ደግሞ በሪሰርቸሮች የሚታይ ዝ ኮንሰርን ይኖረናል። ሃይ ፍሪኩዌንሲ ኦፍ ሚሊሜትር ዌቭ በሚኖርበት ጊዜ ሄልዝ ሪስካችን በጣም እየጨመረ ይመጣል ይላሉ ሪሰርቸሮች። ስለዚህ 5G የምንለው ነገር የራሱ የሆነ ቻሌንጅ እና ኮንሰርን አለው ብለን እናስባለን ማለት ነው። በዓለም ላይ የተለያዩ ሀገራቶች 5G ቴክኖሎጂን ዲፕሎይ ለማድረግ ሪስ ያደረጉ ይገኛል። ቻይና፣ ሳውዝ ኮሪያ እና ዩናይትድ ስቴትስም እነዚህ ቀዳሚ የሆነ ቦታውን ይወስዳሉ። ይህ ኮምፒቲሽን እንደቀጠለ ነው የሚሆነው፣ ምክንያቱም ዲጂታል ኢኮኖሚ ለመፍጠር 5G ቴክኖሎጂ በጣም አስፈላጊ ነው ተብሎ ስለሚታሰብ ማለት ነው። 5G የተለያዩ የሆኑ ፊቸር ፖሲቢሊቲዎች አሉት። ለምሳሌ ስማርት ሲቲዎችን የመገንባት፣ ሆሎግራፊክ ኮሚኒኬሽን የመፍጠር፣ ቨርቹዋል ሪያሊቲ ኤክስፒሪየንሶችን በተጨማሪም እንድናገኝ ይረዳናል ተብሎ ይታሰባል። The possibilities of 5G በጣም ሊሚትለስ ሲሆን የተለያዩ ኮኔክቲቪቲ እና ክሬቲቪቲ ይጨመርበታል ተብሎ ይታሰባል። በመጨረሻም 5G ቴክኖሎጂ የምንለው ነገር በጣም ትልቅ ሽፍት ያለው ነገር ሲሆን ኮኔክቲቪቲ ላይ፣ ስፒድ ላይ፣ ካፓሲቲ እና ፖቴንሻላችን ላይ በጣም ትልቅ ለውጥ ያመጣል ተብሎ ይታሰባል። 5G ኢምብሬስ በመናደርግበት ጊዜ እኛ እንዴት እንደምንኖር፣ እንዴት እንደምንሰራ፣ እንዴት ኢንትራክት እንደምናደርግ ራሱ በጣም ለውጥ ያመጣል ማለት ነው። የ5G ቴክኖሎጂ የዲጂታል ትራንስፎርሜሽን አዲስ ኢራ ነው ተብሎ ይወሰዳል።